የአንበጣ መንጋ ብዙ የደረሰ እህል በማጥፋት ጎርፍ ሰዎችን በማፈናቀልና ማሳላይ ተኝቶ እህል በማውደም ኮሮና ደግሞ የሰዎችን እንቅስቃሴ በመገደብ ኢኮኖሚውን በከፍተኛ ከሚጎዱ ችግሮች ውስጥ ተጠቃሾቹ ናቸው። የነዚህ ፈተና ሰለባ የሆነችው ኢትዮጵያ በተለይ ኮሮና እስከ 70% በኢ መደበኛ የንግድ የሚንቀሳቀሰውን ኢኮኖሚዋን የሚጎዳ ነው። ኢንፎርማል ሴክተሩ ደግሞ ከላይ ያለው ፎርማል የምንለው ሴክተር በእግሩ ካልቆመ የመንኮታኮት እድላል። ለምሳሌ ኮንስትራክሽን በሆነ ምክንያት የሚቆምብ ከሆነ ኮንስትራክሽን ተከትሎ የሚሰሩ ስራዎች ይቆሙብሃል ማለት ነው። እንቅስቃሴ የሰዎችን እንቅስቃሴ የሚገድብብህ ከሆነ ኮሮና ምርት አይመጣም። በቀላሉ የሚጭኑ የሚያወርዱ የሚሸጡ አካላቶች አይኖሩም እና እሱ በጣም በርካታ ሰዎች የስራ እድሎቻቸውን እንዲያጡ አድርጎብናል። የምርት እንቅስቃሴዎቻችን ላይ፣ የኤክስፖርት እንቅስቃሴዎቻችን ላይ በጣም ተጽዕኖ ሲፈጥር ነበር። የሰዎች እንቅስቃሴ ቤዚካሊ በጣም ጎርቶብናል። ለምሳሌ 30 ሚሊዮን የሚሆኑ ተማሪዎች እቤት ተቀመጡ በማለታችን በየቀኑ እነዛ ተማሪዎች ያወጡት የነበረው አንዳንድ ብር እንኳን ቢሆን 30 ሚሊዮን ብር ኢኮኖሚው ከእንቅስቃሴ አጣ ማለት ነው። ለብዙ ወራቶች ነው ተማሪዎችን ቤታቸው እንዲሆኑ ያደረግነው። ሌሎችም አካላቶች ቤታቸው እንዲሆኑ አስደርጓል በሽታውና ብዙ የገንዘብ እንቅስቃሴዎችን ብዙ የመሸጥ የመለወጥ የማምረት ስራዎችን በጣም አፌክት አድርጎብናል። ሌላው ኢኮኖሚ ላይ ትልቅ ችግር የሆነው የጸጥታ ጉዳይ መሆኑ ይነሳል። ግጭትና አለመረጋጋት ብዙዎችን ያፈናቅላል፣ ሀብት ንብረትን ያወድማል። መፈናቀል ሲኖር በአካባቢው የነበረው ኢኮኖሚያዊ እንቅስቃሴም አብሮ ይቆማል። ሙቭ ያደረጉ ሰዎች ወደ ሌላ ቦታ ላይ እነዚህ ሰዎች መንግስት መደጎም አለበት፣ የጤና ሽፋን መስጠት አለበት፣ ምግባቸውን ማቅረብ አለበት፣ ውሃቸውን ማቅረብ አለበት። አዲሽናል ኮስት እያወጣ ነው ማለት ነው። እሱ ብቻ አይደለም፣ ሰዎቹን ማንቀሳቀስና ወደ መደበኛ ህይወታቸው ማምጣት ራሱ ከፍተኛ ኤክስፔንዲቸር ይጠይቃል፣ ከፍተኛ ውጪ ይጠይቃል። መጥተው ጎጆቸው እንዲቀልሱ ማድረግ አለብን፣ ማምረት እንዲጀምሩ ማድረግ አለብን፣ ውሃ ማቅረብ አለብን፣ ሌሎችን ማቅረብ አለብን እና እሱ መንግስት ጸጥታን ለማስከበር የሚያወጣው ወጪ አይተው ከሆነ ግራፉ እየጨመረ ነው። እሱም ለእኛ ችግር ነበር። በቅርቡ በትግራይ ክልል የነበረው ህግ የማስከበር እንቅስቃሴ በራሱ ይዞት የሚመጣው ኢኮኖሚያዊ ተጽዕኖ አለ። ኢትዮጵያ የገጠሟት እነዚህ ከባባድ ችግሮችን ለመወጣት በመንግስት በኩል በንግድ በኢንቨስትመንትና በፋይናንስ ዘርፍ ላይ ሪፎርም ተደርጓል። የዋጋ ንረትን ለመቆጣጠር የታክስ እፎይታ ተሰጥቷል። የተወሰነ ምርቶች ከቀረጥ ነጻ ተፈቅዷል። የህግ ማስከበር እርምጃውም በአጭር ጊዜ እንዲጠናቀቅ ማድረግ ተችሏል። የምጣኔ ሀብት ባለሙያው የገጠሙን ችግሮች ኢትዮጵያን ከከፋ ችግር የታደገው የተወሰዱት እርምጃዎች ውጤት በማሳየታቸው ነው ብለዋል። ለምሳሌ ኤክስፖርቶቻችንን ከ3 ቢሊዮን ዶላር እንዲዘል ያደረግንበት ወቅት ቢኖር አሁን ነው። የፋይናንስ ሴክተሮች፣ የባንክ ሴክተሮች ደግሞ ብሔራዊ ባንክ ላይ የነበራቸውን የቦንድ ግዢ መጠን አነሳን። አይተህ ከነበረ ወደ 16 17 የግል የንግድ ባንኮች ናቸው ያሉት። ወደ 11 የሚሆኑት ከቢሊዮን በላይ ትርፍ ያተረፉበት አመት ቢኖር ይህ አመት ነው። ገንዘብ መለወጣችን ይሄ ብላክ መኒ የነበረውን ለማጽዳት በጣም እድል ፈጥሮልናል እና እሱ የተንቀሳቀስናቸው እንቅስቃሴዎች እንደሆኑ አስባለሁ። የማዕድን ሴክተሩ እንዲነቃቃ የሰራናቸው ስራዎች አሉ። እሱ መጥፎ አይደለም። የቆላ አካባቢ ላይ የሚኖር የማሳ የእርሻ እንቅስቃሴዎች ላይ ስራዎችን ሰርተናል። እሱ መጥፎ አይደለም። የኩታ ገጠም የአስተራር ዘዴዎች ላይ የተንቀሳቀስናቸው ስራዎች አሉ። እሱ መጥፎ አይደለም። ኢሪጌሽን ላይ መስኖዎች ላይ ውጤቱ ቀጥሎ የሚታይ ቢሆንም ግን ስራዎችን ሰርተናል። እርግጥ ነው የስራ አጥ ችግር አሁንም አለ። የዋጋ ጭማሬ ማስቆም አልተቻለም። ምክንያቱ ደግሞ ችግር ሲመጣ በፍጥነት ነው፣ የሚወሰዱ መፍትሄዎች ደግሞ መሬት ላይ የሚደርሱት በሂደት መሆኑ ነው። አቶ አስዩን በቀጣይ በክልሎች ላይ በስፋት መሰራት አለበት ይላሉ። የመንግስት አቴንሽን አንድ ቦታ ላይ ሲሆን ሌላ ቦታ ደግሞ ማፍሰስ የተለመደ ነው። እኛ ሀገር ላይ እንደሰው የተለመደ ጉዳዮች አሉና አሁንም ስደት አይቆምም ካየው፣ አሁንም ግጭቶች እየቆሙ አይደለም፣ አሁንም የሰዎች መፈናቀል እየቆመ አይደለም እና እሱ ላይ እንግዲህ ክልሎች ሚናዎቻቸውን እንዲወጡ መስራት ላይ ትንሽ እኔ ብዙ መስራት ይገባን ነበር ብዬ አስባለሁ። ምክንያቱም መረዳት አለብን የኢትዮጵያ ኢኮኖሚ እግሩን መትከል ያለበት ክልሎች ላይ ነው የሚል እምነት አለኝ። ክልሎች የሚሰሩት መሰረተ ልማቶች ላይ ትኩረት መስጠት አለባቸው። ይሄ መሰረተ ልማት ሲያልቅ ውጤታማ ሲሆን እዛ ክልል ውስጥ የሚኖሩ ሰዎች ተጠቃሚ ይሆናሉ፣ አድቫንቴጅ ይኖረናል በሚል ኮሚትመንት ስራዎቹ መሰራት አለባቸው። እዛ የሚኖር ማንኛውም ግጭት አንደኛ ክልል ላይ ያለውን ኢኮኖሚ በጣም እያላሸቀብኝ ይመጣል፣ ሲደመር ደግሞ እንደ ማክሮ ኢኮኖሚውን እያላሸቀብኝ ይመጣል እና እሱ ላይ ኮሚቴ ሆኖ መስራት። በመንግስት በኩል የሚወሰዱ እርምጃዎች ከጊዜያዊ መፍትሄ በተሻለ ዘላቂ የሚባሉት ላይ ማተኮር ይገባል የሚል ምክር ሀሳብም ሰንዝረዋል። ንግድ የማስከበር የመቆጣጠር ስራዎችን ብንሰራ ቢያንስ የመንግስት ገቢ እየተሻሻለ እያደገ እንዲመጣ ማድረግ እንችላል እና ሀገር ውስጥ ያሉ አምራቾችን ማበረታታት ላይ ኢንቴንሲቭሊ መስራት አለብን። ለምሳሌ ትልልቆቹ ሴክተሮች ኮላተራል አስይዘው መበደር የሚችሉትን በደገፍከው ልክ እታች ኮላተራል አስይዘው መበደር የማይችሉትን ስሞል ስኬል ላይ ያሉትን ንግድ ተቋማቶች መደገፍ ይጠበቅብናል። እነሱን ካልደገፍ ዝቅተኛና መካከለኛ ገቢ ያለውን የህብረተሰብ ክፍል መደገፋችን